ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር ቅዳሜ በዚህን ሰዓት የሚቀርበው ዝግጅት ነው ጀመረ። እንግዲህ አመት ባለን አልፈን የመጣ ነው፣ መስከረም ላይ ያለ ነው። መስከረም ያዳ አበባው የበዓሉ ስሜት ምኑ ሁሉ ነገር አላለቀም። ገና መስከረም እስከሚያልቅ ድረስ የበዓሉ ስሜት አለ። ዛሬ ደግሞ ይዤ የመጣሁት እንግዳዬን በጣም ብዙ ነገር አናዝዘዋለሁ፣ ብዙ ነገር እናወራለን። ግን ምን ብዬ እንደምጠራው ግራ ገባኝና ፊልም ይሰራል፣ ቲያትርም ይሰራል፣ ሙዚቃ ውስጥም አለበት። እንደገና ደግሞ የቮካል የምናምን የእንትን ምናምን ነገር ያስተምራል። እንደው ምን ብዬ ልጥራ? ሰው አርቲስት ዝናቡ ገብረስላሴ ነው ዛሬ ወደዚህ ይዤላቸው የመጣሁት። በጣም ብዙ የምናወራቸው ነገሮች አሉ። በመጀመሪያ ደረጃ እንኳን አዲሱን ዓመት አሻገረ፣ እንኳን እዚህ ጋር ለመገናኘት በቃን። በጣም ነው የማመሰግነው። በጣም አመሰግናለሁ ደሬ፣ አክብረህ እዚህ ስለጠራኸኝ። ያው ፕሮግራምን በብዛት እከታተል ነበር እና እኔ በጣም የፕሮግራም አድናቂ ነኝ። እንደገና ደግሞ እኔንም ደግሞ ስጠራኝ በጣም ደስተኛ ነው እንኩት። እንኳን ተገናኘን፣ ለአዲሱ ዓመት በሰላም አደረሰን ደሬ። እንኳን ተገናኘን፣ እንኳን ተገናኘን። አዎ ብዙ የምናወራቸው ነገሮች አሉ። እንግዲህ የዓመት በዓሉ ሙድ፣ የዓመት በዓሉ መንፈስ ስላልጠፋ ይህን ዳቦ ቆርሰህ ፕሮግራማችንን ብንጀምር። አመት አመት ያድርሰን። አሜን። አገራችንን ሰላም ያደርግልን። አሜን። ኢትዮጵያን የከፍታ ዘመኗን ያሳየን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ ብለን እንጀምራለን። አቤት አቤት። ተመልካቾቻችን፣ ከአርቲስት ዝናቡ ገብረስላሴ ጋር ጥርስ አስከድኔው ዝናቡ ገብረስላሴ ዛሬ ብዙ የምናወራቸው ነገሮች አሉ። እጇ ይባረክ ይጋገረችው። በጣም ደስ የሚል ዳቦ ነው። ከፍታል በጣም እንግዲህ ቡና እግረ መንገድ ዳቦ አድናቂ ነኝ በጣም። የትኛው ነው? የድፎ ነው ወይስ የዘመናዊ ዳቦ? በአጠቃላይ ጥሩ ነው ያለ። እንግዲህ በኋላ ምን እጣ እንደሚደርስ በጣም ነው የምናመሰግነው። እድሜሽን ያርዝመው። ስኳርም አለው። ያለ ስኳር ነህ? አዎ ያለ ስኳር ነህ። ሁለት ጣፋጭ አንድ ላይ ጥሩ ነው። ተመልካቾቻችን፣ አሁን እንግዲህ አርቲስት ዝናቡ ገብረስላሴን ወደዛ ወደ ኪችን እስከምወስደው ድረስ ከሰራቸው ስራዎች ውስጥ በሙዚቃውም በፊልሙም በሁሉም ነገሮች ውስጥ የተወሰኑ ስራዎችን እስቲ አይተን እንመለስ። ጥበብ በፋና ከፋና ቴሌቪዥን ጋር እንግዳዬ እንግዲህ መጀመሪያ ሁልጊዜ እንደሚፈተነው ኪችን ላይ እንዴት ነው የሚለውን ነገር ለማየት ነው። አርቲስት ዝናቡ ገብረስላሴ እንኳን ደህና መጣ። እንግዲህ ሁሉ ነገር ተዘጋጅቷል። እጣ ታወጣና እናያለን። እጣውን በህዝብ ፊት በይፋ እናወጣለን። በርገር እንግዲህ ይኸው ነው ያለው። በርገር ነው እንግዲህ የሚሰራው። በርገር ነው እንግዲህ። ሰላጣ አለ፣ ሽንኩርት አላችሁ፣ ቲማቲም አለ፣ ቃሪያ አለ፣ ሌላ የበርገር ስጋ። ስኳር ምናምን ትፈልጋል? ስኳር ለአጥሚት ነው። ስኳር ለአጥሚት ነው። ዱቄት እንግዲህ ሼፍ መሆኑን ልናይ ነው። አርቲስት ዳቦ አለ። ዳቦ በነገራችን ላይ የበርገር አይደለም። ያው ያበሻ እናድርገው። የበርገር ዳቦ አይደለም ይሁን። ሁሉ ነገር እንግዲህ ያው በርገር ሁላችንም በየቤታችን እንሰራለን። እኔ ያው ሼፍ እንደመሆኔ መጠን በእኔ ስታይል ነው የምንሰራው። በመጀመሪያ ሽንኩርት እንከትፋለን። እሺ በሱ ይምጣ። ሽንኩርት ስትከትፍ ራሱ የበርገር አከታተፍ ስታይል አለ። ካከታተፉ ነው እንደዚህ ነው የምትከትፈው። እንዴት ትከትፋለህ? በደቃቁ ነው የምትከትፈው። ውጭ ነበርክ እንዴ? እኔ ያው እንግዲህ ቅድም ነግሬያለሁ። ክለብ ስትሰራ ከብዙ ሼፎች ጋራ የኖርኩኝ ሰው ነኝ። ኦኬ እንደገና ደግሞ አባቴ
በጣም ጀግና ሼፍ ነበሩ። ወጥ ቤት ነበረ። ኦኬ። እና ያው አንዳንድ ጊዜ ቤት ውስጥ የሚሰራው ነገር አለ። ወነ በጣም የሚገርም ነው። ተመልካቾቻችን አያያዙን ሳይው ጥሩ በርገር የሚሰራና ጥሩ በርገር ዛሬ የምበላ ይመስለኛል። ከዛ ደግሞ ሌላ ቦታ በርገር አትበላ ምንን ከቀመስክ? ኦኬ። በየጊዜው ልታሸግረኝ ዘድ በርገር ብለህ ልትከፍት ነው? በየጊዜው ልታሸግረኝ ትችላለህ። እና ወደ ሽንኩርት ይበቃናል። አንድ በርገር ያው ላንተ ራት ነው። ራት እንደሌለህም ነግረኛል። ቃሪያ ምንጊዜም እንደዚህ ነው የምታረገው? ኧረ በደንብ ነው የምታውቀው አንተ። አዮ በደንብ ነው የምታውቀው። ቃሪያ እንደዚህ ታረግና የቃሪያ ካካያ ያዙ ነው። አዮ በደቃቁ ለማንተ ለማለት እንደዚህ ነው የምታረገው። ኦኬ። ጣም ነው ገርማ ከነ እንትኑ ይሁን አጣለም። ችግር የለው። ፍሬው ምንም ችግር የለው። ቃሪያ በደንብ ነው የተዘጋጀው። መዘጋጀት አይደለም ልምዴ ነው። ኦኬ። ልምዴ ሁልጊዜ ችሎታ የምትጠቀም ይሄ የሁልጊዜ እንትኔ ነው። ደሬ እንዳንተ ይመስላል ሰው ሁሉ አይደለም። እኔ በብዛት ብዙ ጊዜ ሻይ ነው የማፈላው። ሻይ ነው የማፈላው። እሱ ሙያ ጠይቃል ለነገሩ። ኦኬ። ይሄን በርገር ቤት ተሰራ ነበር እንዴ? ላንድ በርገር የሚሆነን ከቀነስን በኋላ ተመልካቾቻችን ከዚህ ቀደም ሼፍ ነበር። ከዚህ ቀደም ሌላ ምግብ ቤት እንደዚህ በርገርና ፒዛ ምናምን ነገር ያለው ይመስላል። ያስጠረጥራልና ይሄንን ፕሮሰሶቹን በሙሉ ያቃጫል። እንደዚህ እናዋህዳለን። እንደዚህ ካዋህድን በኋላ ለማያያዣ ይሄ አሁን እንደምታውቀው እንግዲህ ኪላንድ በርገር ነው። ኪላንድ በርገር ናት። ለማያያዣ አዎ ስንቀምሰው ድገም እንዳትለኝ ምክንያቱም እኔ ቢዚ ነኝ በጣም በጣም ቢዚ ነኝ። ከቲማቲሙ እናረጋለን። ከቲማቲሙ እናረጋለን። ደሬ እሳቱ ነዶኮ አለ ግዴ እሱ ገና እንደርስበታለን። ደሬ እንዲሁ ሳዋህደው እንትን አለ አይደለ ምራቅህን እንደማዋጥ ምናምን አለ። አዎ ብቻውን ትንሽ ጨው ብቻውን ራሱ ብለዋል። አዎ ትንሽ ብለህ እኮ 5 ኪሎ ግዴ ነው። አይዞህ የእድሜ ነገር ስለሚያሳስበ ጨው ይበዛ ይመስላል። ተመልካቾቻችን እያያችሁ በእውነት በጣም በትክክል ነው። ፕሮሰሱ ብቻ ሳይሆን የአሰራር ስታይሉ ራሱ ይሄ የመጥበሻ ቅጠል የተፈጨ ነው። በስሱ ያገና ሲሸት ራሱ ካሜራ ስለማያገኘው ነው። ደሬ በርገር ከበሰለ በኋላ አይደለም ገና እንዲህ ስታዋህደ ነው በርገር ብሎ የሚሸተው። እስቲ ልቅመስ። ማሽተ ይወል እቺ ቆንዶ በርበሬ ናት። ትንሽ ቆንዶ በርበሬ እቺ ምን ማጣፈጫ እንዲህ ካረግን በኋላ እሳት ላይ ቆይ እሳት ላይ እንዲሁ ልብለው። በቸኮልክ ለማያያዣ ምን እናደርጋለን መሰለ፣ አንዳንድ ጊዜ እንቁላል አብሮ ይሰራል በርገር ላይ እንቁላል። እኔ ግን አይመችኝ። ምን እንቁላል? እንዴት ብታቀፈው ነው ይሻል? ይሻላል እንግዲያውስ። እኔ ሰርቼ ራሴ ልብሏል። አይ እንቁላል ረቦኛል። ርቦል? እሺ አንድ እንቁላል። እሺ አሁን እያየህ ነው አይደለም? ይሄን ዱቄቱን አይተዋል አይደለም? ደሬ ዱቄቱ ለምን እሱን ያልገባኝ ዱቆ ዱቄቱ ያልገባህ ነገር አለ። እንደዚህ ዱቄቱን ተረግና ጥሩ መተመተ ተበላ የተበላሸ መሰለ አልገባኝማ። አይ ደሬ እንዴት እናርገኝ? አለማወቅ ይበቃል። እሱ ለኔ ነው ላንተ ነው አይደለ? ይችላል አላችን። እንዴት አረጋትና እንዴት አቆያታለህ? ቀደም እንቁላል አለው ብያለሁ። ዱቄቱና እንቁላሉ በደንብ የማያያዝ ባህሪ አላቸው። ከዛ በኋላ መጥምሻችንን እናግላለን። እሺ ትንሽ ዘይት
ተመልካቾቻችን በርገር እየተሰራ ነው። አጠገባችሁ ያለውን ነገር እናንተ ሞክሩ። በቀላሉ በቀላሉ የሚሰራ ነው። በቀላሉ አትበል፣ ሰርቶ ማሳየት ነው ደሬ። ለነገሩ አዎ ሰርቶ ማሳየት ነው። አዎ በጉጉት ምራቅን በመዋጥ ላይ እንደምትገኝ ነው። በጉጉት እየጠበቅኩ ያለው ሰው ነኝ። በመሰረቱ ዱቄቱ ለምንድን ነው እንቁላሉ ለምንድን ነው ምናምን ያልከበት ምክንያት ስትቀምሰው ኦኬ ነው የጣሙ ምንጭ የጣሙ መሰረት ነው ለማለት ነው። አሁን አይገለበጥም ማለት ነው። ገና ነው እንግዲህ የስረኛው ከበሰለ በኋላ ሁለተኛውን ትገለብጣለህ። ይገለበጥ ግን አንተ ደሬ ትንሽ አሸክክ እንዴ? ስንት ሙያተኛ ይመጣል አንድ ቀን ሰርተህ ስታበላላየነ? በርገራችን ደርሷል። እሺ ደሬ ለመብላት ተዘጋጅ። እንግዲህ ደሬ ለመብላት ተዘጋጅ። እሺ ያው ቀደም እንደተናገርኩት የዳቦቹ የበርገር አይደለም። አይው ያው ሲቆረጥ ራሱ አይተዋል። ተመልካቾቻችን ምግቡ እየደረሰ ነው። ቀምሰዋለሁ ሳይሆን እበላዋለሁ። በፊት እስከ ዛሬ ድረስ ቀምሰዋለሁ ነበር የምትለው። ይሄ እንደዚህ ከፈታል አለክ? ደሬ እስከ ዛሬ ድረስ እቀምሰዋለሁ ነበር የምትለው፣ ዛሬ እበላዋለሁ አልክ። ምን ነው ካያዙ ካያዙ ሳየው ይማርካል። ሽታው ጥሩ ነው። ይገርም ነው በጣም። እኔ ችሎታዬን እንዴት እንደማረገው እንግዲህ የሚገርምና የሚደንቅ ነው። እንዴት እንደማረገው እንደ ቤት እንዳፈራው ነው የሚሰራው ብያለሁ። እንችን እንካፈላት እስቲ ደሬ ሙያን ቀመሰል። እሺ በጣም ነው ማመሰግነው። ዝናቡ የሰራው በርገር ብዙ ሼፎች አውቃለሁ፣ እንዳንተ አይቻልም። ንቀት አለብህ እንጂ እኮ ነግሬሃለሁ መጀመሪያው ነው። እኔ እንደውም የሙያ አባቴ ያስተማረኝን አሳ መጥበስ ነበረ። ይደርሰልኛል ያልኩት ግን አይሆንም። ደሬ እየበላን ሄድ። አድራሻን እዚህ ላይ ጽፍላችኋለሁ። በየቤቱ እየሄድክ ትሰራለህ ከዚህ በኋላ። ምን ያፈርል ብላለህ? በህይወት እንደዚህ አይነት ምግብ በልተህ ታውቃለህ? ተመልካቾቻችን እንደተናገረው ነው በጣም ቆንጆ ምግብ ነው የበላሁት። በጣም በጣም አመሰግናለሁ። ሼፍ ነኝ ብያለሁ። አዎ ስለዚህ አንድ ሙያ ጨመርክ ማለት ነው። ከስል ስሜ ሼፉ ነው። አንድ ሙያ ጨመርክ ማለት ነው። አዎ እኛ ምግብ እያዘጋጀን እያለ የተለያዩ አንተ የሰራቸው ስራዎች ቀርበው ነበርና ይህን ሁሉ ተከታታይ ፊልም ሰርተሃል፣ ይህን ሁሉ ፊልም ሰርተሃል፣ ክሊፕ ደግሞ የአውደ ዓመት እንዲሁም አንዷን ነው እንትን ያልነው። እንግዲህ የመጀመሪያው ጥያቄ የሚሆነው ትውልድና እድገት የት ነው? ትውልዴም እድገቴም ካዛንቺስ ነው። ካዛንቺስ እንደ ራሴ ጀርባ 29 ቀበሌ የሚባል አለ፣ ወደ ወንዝ ወደ ቀበና ወንዝ መሄጃው ጋር እዛ ነው ትውልድ ያደግኩት። እንግዲህ ከዚህ በፊትም ሰራዊትን ሳቀርበው ካዛንቺስ ነው፣ አንተም ካዛንቺስ ነው፣ እኔም ካዛንቺስ ነው። የሰፈሬ ልጅ የሙያ አባቴ አባቴ እድሜ እንነጋገራለን። እሺ እኔም ካዛንቺስ ነኝ። እኔ ደግሞ ፖይንት ፎር ጋር ነበር ዩጎዝላቪያ ኤምባሲ እዛ ጋር ነበር የተወለድኩት። የካዛንቺስ ልጆችን ደጋገመ ምናምን እንዳይሉኝ እንጂ። እንዴት ነው ታዲያ ሙያ የተጀመረው? ያው ሙያ እንግዲህ አንዳንድ ጊዜ
እንዴት እንደምጀምር አጣቀውም ግን እኔ በብዛት ያው ቀበሌ ተስተውሳለህ በደርግ ጊዜ የቀበሌ ኪነት አለ እናቶች ኪነት አለ ወጣቶች ኪነት አለ እኔ ከታደገ ኪነት ነው ጀመርኩት እንደውም 29 ቀበሌ ጀመርኩኝ ከ29 ቀበሌ ወደ ከፍተኛ 15 ኦ በጭባችን በጭባችን ትልልቆቹ ናቸው በጭባችን አዎ በጭባችን ሲዘምሩ አቃለኝ እነሱ ግን ትልልቆቹ ናቸው በዛን ሰዓት ማን ደመጸ እኔ ጌራ ወርቅ ነቃ ጥበብ እና ብራኑ ተዘራ ላፎንቴን ከፍተኛ 15 አዎ ከፍተኛ 15 ታዳጊነት ውስጥ ብራኑ ግን በሁለት ቢላ ነበር ይበለው ከፍተኛ 14ም ከፍተኛ 15 ሁለት ቦታ ነበር እኛ አብረን ያደግነው እና ሙዚቃ የተጀመረው እዛ ነው እዛ ከዛንቺስ ያብሮ አደጎች ማህበር ነበራችሁ ከነሰራይት ጋር አዎ ከሰርሽ ጋር ያብሮ አደጎች እሱን ያሳደገ አንተን ያሳደገ አይ ሰርሽ ነው ያሳደገ ያብሮ አደጎች ያብሮ አደግነው ምንድን ነበር ስሙ እንደራሳችን እንደራሴ ጋር ስለነበረ እንደራሴ ስለ እንደራሳችን ያብሮ አደግ ማህበር ነበር እንደውም እኛ እሺ ብለን ነው እንጂ ላዛውንቶች አይፈቀድም ብለን ላናስገባው ነበር ሰርሽ እሱ እንዳለኝ ደሞ ከሆነ ሌላ ነገር ነው ምን አለ የቦርድ ሊቀመንበር ትልቅ ስለሆነ የቦርድ ሊቀመንበር ይሁን ምናምን ነገር ሲባል ነበር አሉ። አይደል? እኛንን በቃ የሽማግሌ ምርቃት ጥሩ ነው። በሚል ያስገባ ነው እንጂ ታላቅ ያለቀ ነው አሳደገ። ከዛ ወታደር ቤት ተገብቶ ወታደር ቤት ብዙ ነገር ተመረህ ምናምን ወጣ ነው አሁን ለበት መሰረቱ ይሆነው ነው። የት ነበር ወታደር ቤት? እኔ እንግዲህ ክፍሌ 16 ያክለ ጦር ትግራይ ነበረ ግን የምድር ጦር ሙዚቀኛ ሻለቃ የሚባል ጦር ያለች ፍልፍት ያለ የሙዚቀኛ ሻለቃና የሁሉንም ክፍለ ጦር የምስራቁንም የሰሜኑንም የምኑንም አረ የምስራቁንም የምኑን ሙዚቃ እዛ ሰልጥነህ ነው የምትሄደው ሰልጥነህ ወደ የክፍለ ትሄዳለህ እና ያው እኔ 16 ክፍለ ጦር ነበርኩኝ ብልጥ ነበርኩኝ የሚገርም ነገር ወደዛ ላለመሄድ ተወዛዋዥንኩ ቲ ደሙ ሌላ ሙያ አው ተወዛዋዥ አው ተወዛዋዥ ትንሽ ቆይተህ ዶክተር ምናምን እንዳትለኝ ትንሽ ቆይተህ ዶክተር ምናምን እንዳትለኝ ሊሆን ይችላል አንተ እኮ ትግስት የለህም አታስወራም ሰው አዳምጥ እሺ ችግር እሺ እሺ ላዳምጥ ሰው አታስወራም እሺ አዳምጥ እሺ ምንም በእድሜ ብትበልጠኝ ስንነጋገር አንዳንድ ጊዜ እንነጋገር መደማመጥ ጥሩ ነው ነገር እኔ ትልቅ ሰው ሲያወራ ጣልቃ አልገባ እና በጣም የሚገርም ነገር ክፍላችን እንደሚሄድ አቃለኝ ወደ ያው ስልጣናን ከጨረስክ በኋላ ወደ ሰሜን ትሄዳለ እዛ የተወዛዋሽንኩ ተወዛዋሽውን ደሞ እሳት የበላ ተወዛዋሽውንኩ ከዛ ያው ድርጦር ብዙ የተወዛዋሽ ክፍተት ስለነበረበት እዛ ገባሁኝ ተወዛዋሽ ይያለሁኝ ደሞ መስፈና ማረኝ ያው ለደጋስ አንድ ቦታ ሳርፈኝ መናት ታርፋለ እሺ ዞሮ ዘሮ እኮ እዚህ አሁን ያለንበት ቦታ ነው የምታርፈው እሺ ስለምቸኩል ነው እንጂ እና መዝፈን አማረኝና እንዳልዘፈን ጌታቸው አስፋውን የሚያክል ታምራት ሞላ ዳምጦ አየለ ጸዳለ ገብረ ማርያም እነ የሺ መብራቴን ዮሐንስ ኩዱ ምናም ይባሉ በቃ የሚገርሙ ዘፋኞች አሉ ታዲያ እነዚህ ማል በስፈን አፍ ማሞት ሞት ነው የሆነብኝ አልኩኝና ለየት ለማለት እንግሊዘኛ ዘፈንኩ እንግሊዘኛ ዘፈን ምድር ጦር ውስጥ እንግሊዘኛ ዘፈን የመጀመሪያው እንግሊዘኛ ዘፋኝ ነው ምድር ጦር ውስጥ እንዴ የእውነት ነው መነግረው ግን ሳላስበው ዳንስ ስለምችል ነው መሰለኝ የኔ ዘፈን አንደኛ ይሆነ የሚገርም በቃ ያው ከዳንስ ጋር ነው መደነሰው በዛን ጊዜ ደግሞ ማይክል ጃክሰን በጣም በሚታወቅበት ዘመን ነበር የማይክል ጃክሰንን ዳንሶች ነው መደነሰው ብሬክ ዳንስ ምናም የሚባለው ነገር ከዛ የኔ ቢሊዮሽንን የኔ ኩለንድ ዘጋን ግን ምናምን ማን ሊያቆመኝ ከዛ አሪፍ እንግሊዘኛ ዘፋኝና ተወዛዋዥንኩ አፈርነና ወደ አፈር ትመለሳለህ ክፍለ ይፈልገኝ 16 ሄዱ ወደ ሰሜን በቃ ወደ ሰሜን ሄድኩኝ ያው ሰሜን ብዙ ቆየሁኝ ያላየሁበት የጦር ግንባር የለም ሁሉንም አይቻለሁ ያው ዞረን ከሰራይቱን ስንቀሰቀስ ቆየ አስፈላጊ ከሆነ እንግዲህ ያው ዞሮ ወታደር ናቸው ምን ባልበት ታይም አለ ሙዚቃውን
በጉን አርጉትና ዋናው ስራችሁ ግን ወታደርና ነው። ምን ባልበት ሰዓት አለ በዛ ሰዓት ወታደር ምን እንሆናለን ሙዚቀኛ ምን እንሆናለን ያው 82 መጣውኝ በአመቱ 82 ሚያዝያ 26 ላይ ነው የመጣሁት። ከዛ እንዴት ወይ ከዛ በኋላ ወደ ብሄራዊ ነው የገባው? አይደለም ክለብ ነው ክለቦች ነው የተለያዩ ክለቦች ነበር ሰራው። እንግሊዝኛው ዘፈን ማለት ነው? አይ አማርኛ ነው። ይዛን ግን ማን ከልካ ያለ የነ ማን ነን የነ ማን ነን ሁሉንም ዘፈን ሁሉንም ዘፍነው ያው ግን ትንሽ ፈተና ነበረው ወደ ክለብ ለመግባት። እሺ እና አሁን ናይት ክለብ ውስጥ አማሻ መናልክና ብሔራዊ ቲያትር ማስተዋቂያ ወጣ? አዎ ከዛ ብሔራዊ ቲያትር ማስተዋቂያ ወጣ። 45 ሰዎች ናቸው የተፈተኑ አንድ ሰው ነው የሚፈልገው። ይገርም እና አለፍኩ። ስንት አመት ነው ብሔራዊ ቲያትር? 22 አመት። 22 አመት እንደው እዛ መድረክ ላይ መልካሙ ተበጀ ዘፍኗል። ታማኝ መድረኩን መርቶታል። እነ ክበቦውና ቡዝነ ተወዛውዘዋል። ዓለም ፀሐይ ወዳጁ አሁን ደግሞ ከጌታቸው አስፋው ጋር ሌሎችም ድምጻን እዛ ጋር እነ ፍቅር ተደሳለኝ የጧየ ላይ ያን መድረክ ስታገኘው ምን ተሰማ? የመጀመሪያ እውነት ለመናገር መጀመሪያ አይደለም ያው ስንፈተን በጓሮበር ነው የገባ ነው የፍለፊቱን ብር አላቀው በጓሮበር ገብተ የምንፈተንበትን ተፈተናልና ከዛ አልፌ ማለት ነው አልፌ ልክ ቲያትር ቤቱን ሳቀው ብታምንም ባታምን እስከ አንድ አመት ድረስ ቤቱን አለመድኩት ከበሬታዬ ነው መንገር በጣም ያው ብሔራዊ ቲያትር ከበፍለፊት ስትገባ ግሪሱ እነማንም እነማን እንደነበሩበት ታውቃለህ እና ለኔ ብሔራዊ ቲያትር ዩኒቨርሲቲ ነው እስካሁን አድረስ እስካሁን ሰዓት ድረስ ነው ማለት አብረን ሻይን ተጣጣለን እንበላለን ምን እንላለን ሰው እንደ ዝም ብሎ እንደ ፈን ነው የሚያስበው እኔ ግን ምን ጊዜም ካስተማሪዎች ጋር ነው ሙሉ ነው እስካሁን ሰዓት ድረስ ነው ማለት አሁን ላለውበት ደረጃ ብሔራዊ ቲያትር ነው ወደ ትወናው እንዴት ልገባ እንዴት እንዲየገፋፋኝ ከዛ በኋላ በፊት ዝም ብሎ በገደምዳሜ ድምጻይ ነኝ ብዬ የማስበው ነገር አሁን ቲያትር ቤት ከገባው በኋላ ደግሞ እንደገና የበለጠ ሼፕ አርጎ የእውነት ድምጻዊ እንደሆነ ያረጋኝ ብሔራዊ ቲያትር ነው። ለኔ ለማደማሙ ነፍሱን ይማረው ነፋንታውን ሹዋን ቆጨው ፋንታውን ሹዋን ቆጨው በነገራችን ላይ ፋንታውን ሹዋን ቆጨው አለቃይ ነበረ ያለው የስቴጅ ኢቲክስ በሱ ጊዜ እሱ በሚያሰራበት ሰዓት ማን ነው ጁንኪሱ ከቶ ስቴጅ ላይ የሚቆም? ይሄ ያበቀለሽ አረቀ ቤት መሰለ እንደ ጁንኪስ ከተምት ቆሞ ምናምን ነው ማለት እና ይሄ ስርዓት አንተን ቀጥ ብለህ እንድትሄድ ያረጋል። እና ብሔራዊ ቲያትር በየቀኑ ትምህርት ቤት ነው። እኔ እንግዲህ ያው በነ ተስማኖቭ ጌታቸው ደባልቄን ድርሽበታለሁ ነው ሲኒማ አረዋው ሲራክ ታደሰ ላይ ድርሻለሁ አለሙ ገብረአብ ላይ ድርሻለሁ። አለሙ ገብረአብ ደግሞ በየአመቱ አዲስ አመት ፕሮግራም ሲኖር የአዲስ አመት ፕሮግራሞችን እንዴት አድርጎ እንደሚያዘጋጀው ታውቃለህ። እና በእነዚህ ውስጥ ነው የኖርኩት ነው። የብዙ ሙያተኞች ግርፍ ነው በጣም የብዙ ሙያተኞች ተሞርደ ተስለ እንትን ያልከነ ለዚህ ነው ኮሾል ያልኩት። አልሾልኩም ሹል በቃ ታዲያ ለምንድነው ታዲያ ጸጉር ገባ ያላሉ? እንግዲህ በነዛ አድሜ ከሆንክ ጸጉር ገባ ያላሉ የኔ ጸጉር መቼም ገባ አይልም። ስታክ አርጓል? አዎ ተፈጥሮ ነው። እንዴት ነው እንደውም አንድ የተፈጠረ ታሪክ አለ ስለ ላሽ ታቀል። ላሽ እንደማንኛውም ጸጉር ጸጉር ነው ብላ ለተበላ ገባች። የኔን ጸጉር ተበላች እና ሞከረች። አንዱን ጸጉር ነው ሞከረች አልቻለች። 6 ወር ተበላልሳ አንድ ጸጉር ቆረጠች። አንድ ጸጉር ነው ቆረጠች። ከዛ ጓደኞቿን ሰብስባ ሳንጃው ሰው በላ ላይ አለችው። ዳ ጸጉሬ በጣም የሚገርም ነው አንተን አይልም ድሬድ ሁሉ ሆኖ ነበረ። አው ስታየው ማድግ ይመስላል። ስለማልወደ ደግሞ ጸጉር ያድጋል። አልወደም ጸጉሬን ወነ አልወደም ቅርጹም ማያምረኝም ምንም ማያምረኝም ደንስ ነው
ጥንክድ ያለ ነገር ነው እና የሆነ ስታይል ለታዘው አትችልም። ምናልባት ዘውድና ጎፈረን አይተ ከሆነ የኔ ፊልም ላይ እንትና ፊልም ላይ እንትና ያሹ ፊልም ላይ እና እዛ ላይ ስራይት አዎ የሚገርመ ጸጉሬ ነው በፓስትራ ነው ጸጉሬ እንደዚህ የሆነ የሆነ እንትን አይደለም አርቲፊሻል አይደለም እና አርቲፊሻል ነው ያድጋል ስለማልወደው ያድጋል እንዴ ወነት እና እንደ እንትን አይደለም እንደምታየው እንዳስቀያሚነቱ አይደለም እድገቱ አይ በጣም አሪፍ እንግዲህ ከዛ ሙዚቃው ዘውስ ቢሬ ቲያትር ወታደር ቤት ያ ተጀመረና ፊልም መጣ እንዴት ታጨ የሚገርም ነገር ለፊልም የታጨውበት ምክንያት ጌትነት ነው በተም ለኔ ትልቅ ባለውለታይ ነው ወይ አዲስ አበባ የሚል ሙዚካል ድራማ ነበር አዎ እንንተና የከለከሉት እና በጣም የሚገርም ነው በጣም እነት ለመናገር እሱ ቲያትር ስቴጅ ላይ ቢሆን ኖሮ እስካሁን እንደ ባቢሎን በሳሎን እስካሁን አይወርድም ነበር ሙዚካል ድራማ ነው እና እዛ ላይ ነው እንትናልኩኝ ከዛ በኋላ ጌትነት ደግሞ ያው አንተ ኮንሬል መንግስቱን ነው የምትሆነው አለ ያው ያዘጋጆች አይን ይለያያል እኔ የእነት ለመናገር አንድም ቀን መንግስቱ ያለ ማርያም ኮንሬል መንግስቱ ያለ ማርያምን መስላለሁ ብዬ አስቤ ማላቀ እንዴ አሁን እኮ እሳቸውን ማነጋገር ነው እየመሰለኛል በኋላ አንድ ጓደኛዬ ምን እንዳለ ታውቃለህ አንተ እኮ አይደል መንግስቱን ብስል መንግስቱ ነው አንተን የሚመስለው አለኝ እና የእውነት ነው እና ብዙዎቹ ሃይ ኮፒ ይሉኛል እና ከዛ ወይ አዲስ አበባ ላይ ሰራ ነው በጣም ይገርም ነበር ተላቅሰን ሳንሰራው ቀር ወደ አዲስ አበባ ነው ተከለከለ በጣም ከዛ በኋላ ሙሉ ዓለም ደግሞ ስመኛው የነበረው ለካሷ ደግሞ የአቡጊዳ ሚሎን ፊልም ይሰራ ሐሳብ ነበር ያው ስክት አልኩላታ ጌትነት አመቻችቶ እንደዚህ እንኪ ያላት በቃ ስክት አልኩላታ ያው ከዛ በኋላ አምስት ጊዜ ኮሎኔል መንግስቱ ነው የሚሰራው አምስት ፊልም እንግዲህ እነዚህን ፊልሞች ሰርተህ ውጪ መንገድ ላይ ምናምን ምን ያጋጠመ ነገር አለ እንደው ከተመልካች ከመንገደኛ ምናምን ረ በጣም ብዙ ነገር ነው ያጋጠመኝ ቀረጻ ላይ ያስቦካኝ ሰው አለ ኦኬ የምር መስሎት ማለት ነው የምር መስሎት ያስቦካኝ ሰው አለ በስልክም ያስፈራሩኝ ሰዎች አሉ በስነ ስርዓት በጣም የሚገርም ነገር እኛ ከህዝቡ ጭንቅላት ውስጥ አወጣ ነው ያልነው ይሄን ጨፍጫፊ ሰውዬ እንዴት ሆነ ተሰራለ ምናም በርግጥ በዛን ሰዓት እንኳን ተዋናይ ሆኖ ለመስራት አይደለም የመንግስቱ ኃይለ ማርያምን ስም መጥራት ከባድ በሆነበት ሰዓት ነው የሰራሁት ደፋረም ተብያለሁ እግዚአብሔር ይመስገን እንዴ መንገ እያሉ መኪና የተጋጩ ሰዎችም አሉ እያዩ ይገርም ነው እና ብዙ ነገር ነው ኮሎኔል መንግስቱ ነኝ በመስራቴ በጣም መመሳሰላችሁ ብቻ ሳይሆን በብቃት መተወነ ኮሎ ለዚህ ሁሉ ከባድ ነው ከባድ ነው በጣም እንቅልፋትሽ ነው በነገራችን ላይ እኔ አይነህ ነው በጣም የሚገርመኝ የነበረውና እቺ ምናምን ነገር እኔ በጣም እሷ በጣም እሱ ራሱ በጣም እንዴት አድርገህ ነው ሁሉንም ፊልሞች አቻቸዋል የሚገርም አክቲንግው አይደለም እንትን ድምጽ ችግር የለብኝም ባህሪውንም ተመላበስ እኮ ድምጽ ችግር የለብኝም ሙዚቃኛ ስለሆንኩኝ አመጣውልኝ ማስመሰል ምንም ችግር የለብኝም እንትን በቀበቃለሁ መንግስቱ ኃይለ ማርያም ሰው ይበላል አሉሽ እኔ እንደማንኛቸውም ሰው ነኝ የምንለያየው እኔ ለሀገሬ አንድነት ደፋ ቀና ስል እናንተ ከስከስሩ ትነዳላችሁ ገዳ ሆነ እንደው እሳቸውን ዘመድ ፕሬዝዳንት መንግስቱን ዘመድ ቅርብ ዘመድ ምናምን አግኝታል ምባይ አግኝቼ አላቅም አንዴ ግን እዛ ብሔራዊ ቲያትር አካባቢ በሩቅ አሳይተውኛል እኔ ፈራሁኝ ሰላም ለማለት የመንግስቱ ኃይለ ማርያም ወንድም ነው ብሎኝ እዛ ብሔራዊ ቲያትር አካባቢ ማንም የሚባል ስሙን ረሳው ጥላሁን ነው የሚባለው ጥላሁን ኃይለ ማርያም ይሁን ተስፋ ኃይለ ማርያም ይሁን ብቻ እና ሳይተው ሰላም ለማለት ፈራው ለምን እንደፈራው አላውቅም ጥበብ በፋናን ከፋና ቴሌቪዥን ጋር እየተከታተላችሁ ነው ያላችሁት
ሙዚቃ ውስጥ አለ ነፍስያ ወደ ሙዚቃ እንደምትተደላል የነገርከኝ ፊልሙ ላይ አለ ትወናው ላይ አለ ነፍስያ ግን ወደ ሙዚቃው ናት በጣም ያንተ የምን ግዜም ድምጻዊና ዘፈን ማን ነው ከሴትና ከወንድ እኔ ጋሽን ውድድር ውስጥ አልከተው ጋሽ ጥላውንን ምን ግዜም ጥላውንን ውድድር ውስጥ አልከተው ሌጀንድ ነው ብዙ ጊዜ አይተ እንደሆነ የአሁን ራሱ አሁን እንኳን ክለብ ላይ የጥላሁን ዘፋኝ የማህሙድ ዘፋኝ የምናምን ተብሎ ራሳቸውን ካታጎራይዝ አድርገው ያሉ ዘፋኞች አሉ። ግን ከጌታቸው አስፋው በስተቀር ማንንም ሚስጥሩን ያወቀው የለም የጋሽ ጥላሁን ነው። ሚስጥሩ የአዘፋፈን ሚስጥሩን ከጌታቸው አስፋው በስተቀር ማንንም አላወቀው። እውነት ለመናገር ነው ብለህ ዳይስገይ ትንሹን አደንቀዋለሁ። አዳፕት አርጎት በራሱ ስታይል አሪፍ አርጎ ሰርቶታል እና ለኔ የምን ግዜም ሌጀንድ ለኔ ጋሽ ጥላሁን ነው። ጋሽ ጥላሁንን ከዛ በኋላ እንትን ውስጥ አልከተው። ከዛ በኋላ አንድ ወንድ አንድ ሴት ምረጥ ካልከኝ ጋሽ ማህሙድና አስቴር አወቀን ምረጥልሃለሁ። በጣም ነው ማመሰግነው። ለሌሎቹም ክብር አለኝ በነገራችን ላይ ምረጥ ስላልከኝ ነው። በጣም ጂ ክብር አለኝ ሙዚቃን የሚሰሩ ሰዎች በሙሉ በርደኑን ስለማቀው ማንንም ከማንም አላበላልጥም እንትናቸው ልፋቱን ስለማቀው እዚህ ደረጃ ለመድረስ ያለው ሙዚቃ ለመስራት ያለው ልፋቱን ስለማቀው ያው መምረጥ ካለብን ብዬ ነው። በጣም ጥሩ በጣም በጣም ነው ጥሩ አርገ የመለስክልኝ ጎበዝ ነህ ተናጋሪ ነው ኦራተር ነህ ልጅ አይደለህ። በነገራችን ላይ ጥበብ በፋናን ከፋና ቴሌቪዥን ጋር የተከታተላችሁ ነው ያላችሁት የሚገርመውና የሚደንቀው ነገር ፊት ለፊታችን ቆሞ የሚቀርጸን ዝናቡ ገብረስላሴ ልጅ ነው። ይሄንንም የተቀረጸውን ፊልም ኤዲት የሚያደርገው የዝናቡ ገብረስላሴ ፍላጎት ዝናቡ ነውና ባለሙያ አባት እዚህ ጋር ቁጭ ብሏል ልጅ እዚህ ጋር ሆኖ ሲቀርጽ በጣም ከዚህ በላይ ደስታ ምንም ነገር የለም። ቤተሰብን ለዚህ ማብቃትን የመሰለ ነገር የለም። እጁን እዛ ያሳደገው አጻ ልጅ ማቀው ዛሬ ትልቁ ነው ከፊታችን ሙያተኛ ሆኖ እኛን እየቀረጸን ኤዲት አድርጎ ለተመልካች እንዲደርስ ያደረገ ነው። ከጥበብ በፋና ስታፍ ጋር ከነታጠቅ ጋር ሆኖ ማለት ነው። ገና ብዙ ትልቅ ደረጃ ይደርሳል በቅርቡ ይመረቃል መሰለኝ። እሺ እንግዲህ የሆነ ነገር ተመካከረም እናደርገው ነገር ይኖራል። ጭምሎ ማለት ነው ዝምብሎ አቀባ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ነው። ለጥንቃቄ የሚለውን ፕሮግራም አይተን እንመለስ። ለጥንቃቄ ዛሬ የሚቀርበው መስተንግዶ ላይ ነው። ከዛ ፊት ግን በ8222 ሲ ብላችሁ እናንተ መላኩልን እኛ ከሽነን ለማቅረብ ጥረት እናደርጋለን። በመዝናኛ ቦታዎች ላይ መስተንግዶ ላይ በጣም ማጭበርበር ወይም መሽወድ የሚያጋጥም ነው ያለ ነው። ጥሩ መስተንግዶ ላይ ያሉ ሰዎች እንዳሉ ቤተሰብ የሚያስተዳድሩ ወላጅ የሚያስተዳድሩ ራሳቸው መስተንግዶ ላይ እየሰሩ የሚማሩ እንዳሉ እናውቃለን። ግን ደግሞ በጣም ጥቂት መስተንግዶ ሙያ የሚያሰድቡ ደግሞ አታላዮች አሉና የዛሬው ለጥንቃቄ ይሄን ይመስላል። አንድ ቤት ውስጥ አዘውትረን እንጫወታለን እንበላለን እንጠጣለን ብዙ ነገሮችን እናሳልፋለንና አንድ አስተናጋጅ ሁሉ ጊዜ ያስተናግደናል። ሁሉ ጊዜ ሂሳብ ላይ እንመታለን። ከዛ ለባለቤቶቹ ነገር እንዳናስወጣው ምናልባት ልጆች ይኖሩታል ወይ ይማራል ወይ ቤተሰብ ያስተዳድራል ብለን ዝም አልንና አንድ ቀን ለምን እሱ የሚያመጣቸው ነገሮች በወረቀት እየመዘገብን አንዴ ዝም ብለን አንዱ ጓደኛችንን ነገርነውና በዛ ወረቀት ላይ የሚመጡትን ነገሮች ሁሉ ልጁ ይመዘግብ ጀመር ጓደኛችን። ለስላሳ ሲመጣ ለስላሳ እሺ ስንት ለስላሳ ይያለ የመዘገበ ቁጭ አርጋለ ወረቀት ላይ ደብቆ። ይሄ አስተናጋጅ ባንኮን ውስጥ ሆኖ አይቶናል። አሬ ምንም ነገር አለመታቸው ማለት ነው እንግዲህ ሂሳብ ላይ ብሎ አሰበ። ስለዚህ የሆነ ነገር አዘዝ ነውና ምግብ ምናምን ነገር ይዞ እንዲመጣ ነገር ነው። ያን ምግብ ይዞ እየመጣ እኛ ጋር አውቆ የተደነቃቀፈ መስሎ እዚህ አጠገብ ለጫፍ ላይ ያለችው እንትን ሲደነቃቀፍ እዛ የተጻፈው ወረቀት ላይ አዋዜ ተደፋ። አዋዜው በሙሉ እዛ ላይ የተመዘገበውን በሙሉ አጠፋው። ብናየው ብንጠርገው ምን ብንለው አይታይም። ስለዚህ አሁንም መጣን። ከእንደዚህ አይነት አስተናጋጅ ይሰውራችሁ። በ8222 ሲብላችሁ የእናንተን ላኩልን ወደ ቀሪው ዝግጅታችን እናልፋለን።
ለጥንቃቄ የሚለውን ፕሮግራም ተከታትለን እየተመለሰ ነውና ስለ ጥንቃቄ ሳውራ መስተንግዶ ላይ ሆቴል ካፌ ምናምን ቦታ ላይ መቼም የሚገራርሙ ገጠመኞች ሊኖሩ ይችላሉና እንግዲህ ለጥንቃቄ በያወራሁት ያስተናጋጅ ሁሉም አስተናጋጅ አጭበርባሪ አይደለም፣ ሁሉም ሌባ አይደለም፣ ሁሉም በጣም ስግብግብ አይደለም። ምክንያቱም በጣም በብዛት ማቃቸው አስተናጋጆች ቤተሰብ የሚረዱ አሉ፣ ልጆቻቸውን የሚያስተምሩ አሉ፣ ወንድም እና እህት የሚያስተምሩ ቤተሰብ የሚረዱ አሉ፣ እየተማሩ የሚያስተናግዱ አሉ። እና እነሱን እያከበርን ጥቂት ሌቦችን ወይም ደግሞ አጭበርባሪዎችን ነው ለመንካት የተሞከረው በጥንቃቄ። እንደው በመስተንግዶ ላይ ያጋጠመህ ነገር ነበር? እኔ እንግዲህ ያው ካፌ ውስጥ ምግብ ጋር ምናምን ያው ብዙ ጊዜ ያው ካፌ ላይ ምናምን ብዙ ነገር የሚያጋጥም ነገር አለ። እኔ ግን ብዙ የከፋ ነገር አጋጥሞኝ አያውቅም። መደናበር ግን ብዙ ጊዜ አጋጥሞኛል። ምን ማለት ነው መደናበር? ተደናብረው ለምሳሌ አንዳንዴ ይሄ ልምድ የሌላቸው መስተንግዶ ላይ ልምድ የሌላቸው ሰዎች ተደናብረው ሰው ላይ ማካያቱ የሚደፉ ምግብ ምናምን አስበዋል። ፓስታ ቂቅ ብለህ ለምሳሌ እንደዚህ እንደዚህ ብዙ ጊዜ ያጋጥመኛል። እኔ አስተናጋጆችን በጣም ነው የማደንቀው። በተለይ እኔ ብዙ ጊዜ እንደዚህ ትልልቅ ሰዎች የሚዝናኑበት የውጭ ሀገር ዜጎች የሚዝናኑበት ቦታ ላይ ስሰራ ያው ኪቦርድን እየተጫወትኩኝ እየዘፈንኩኝ በጣም ስለማይጮህ ሰዎች የሚያወሩት ነገር ሁሉ ይሰማኛል። የሚጮህ ሙዚቃ አልሰራም። እና በጣም የሚያናድዱ ከስተመሮች አሉ። በተለይ ከናይጄሪያ እና ከህንድ የሚመጡ ሰዎች ጥርግ አድርገው በልተው which kind of food this ሚሉ በጣም የሚያናድዱ ሰዎች፣ እነሱን እንዴት አድርገው ትሪት እንደሚያደርጉ ይሄ ትልቁ የጥንቃቄ እንትን ነው። በነገራችን ላይ የሆቴል መስተንግዶን ካልተማርክ ይህንን ነገር በፍጹም ማስተናገድ አትችልም። ኢቨን እንደው እኔም አንዳንድ ቀን እንደው ማይኩን አንስቼ እንዱ ነቅዬ አናቱን ብለው ውሉ የሚያስብል አይነት ነገር አለ። እና በጣም ነው ማደንቀው መስተንግዶ ላይ ያሉትን ሰዎች። ያው ሌብነት ይኖራል አንዳንድ ጊዜ፣ መልስ ላይ ማጭበርበር ምናምን ይኖራል። እሱ ትንንሽ ነገር ስለሆነ ከባድ ነገር ነው ብዬ አላስብም። ያው አንዳንድ ጊዜ ሳታቅ ገብቷል ሳታቅ ስትቀር በትንሽ ነገር የምትከብር ይመስልህና የማይሆን ነገር ታደርጋለህ። አንድ ገጠመኝ አለ። ጋዜጣ ላይ ያነበብኩት አዲስ ዘመን ላይ አንጋፋ ጸሐፊ ናቸው ስማቸው ተዘነጋኝ የጻፉት ምንድን ነው? አንዴ መስተንግዶ ላይ ሆነን አሉ መስተንግዶ ልንስተናገድ የሆነ ቤት ገባንና አስተናጋጅና አሉ የተጠቀመውና ምን ነገር አስተናጋጁና አልኩት አሉ መጣና ውሃ እስቲ አምጣልን አራት ውሃ አምጣልን የቧንቧ ነው ያኔ እንትን የለም አራት ውሃ አምጣልን አሉ። እሺ አሉ። ትንሽ እንደሄደ ና ማነ የኔን በንጹህ ብርጭቆ አድርገው አሉት። እሺ ብሎ ሄደ። ከዛ ተመልሶ መጣና አራቱ እንደዚህ ነው ማን ነው በንጹህ ብርጭቆ ያለኝ እኔ ነኝ ሲሉ እቺ አንበብ ያለውና አንዳንዴ መስተንግዶ ላይ እንደዚህ አይነት ነገሮች ያጋጥማል። ምን ያዝናናል? ሙዚቃ። በጣም ሙዚቃ ያዝናናኛል። እኔ እንደ ሙዚቃ የምዝናናበት የለም። ከሙዚቃ ቀጥሎ ቤተሰቤ ነው የሚያዝናናኝ። እኔ ተናዳጅ ነህ? አዎ። ግን ንዴቴ ምን አይነት ንዴት መሰለህ? እኔ ነገር ቶሎ ነው የሚገባኝ። እንትን ማለት አይደለም፣ ራሴን ላካብድልህ ፈልጌ አይደለም። እና የምትነግረኝ ነገር ወዲያው ስለሚገባኝ እኔ የምነግርህም ነገር ልክ እንደኔ እንዲገባ እፈልጋለሁ። ካልገባህ እናደዳለሁ። ገብቶኛል
ገብቷል አረ አልናደድም ዘና እንድንል ስለምፈልግ አንዱ ክለብ እንግዲህ ብዙ ጊዜ ስለምሰራ ነው ዘፈን ይዘፍናል ባለቤቱ ብዙ ጊዜ እየመጣ ጥግ ላይ ሆኖ ነው የሚያዩ እንቅስቃሴ ሆኖ የመድረኩን አያያዝ ምናምን ነው የሚያዩና ልጁ የሚዘፍነው አንድ ዘፈን አለ ብቻ ሰነድ ጨረሰና ተጨበጨበለ ማይክ አርጎ ሲል ናንተ ግጥም እንኳን ግጥም አጨመርም እንዴ ግጥም እንኳን አጨመርም ዝም ብለ አባይ ይሄ ወላ ግጥም አጨመር ሲል ደሞ ሲጨምሩ ጨምራሉ በክለም ደረጃ ስትዝናና ምናምን ስትሰራ ምናምን አረ በጣም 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 ብዙ የሚያዝናኑ ነገሮች አሉ ክለብ ላይ አንዳንድ ጊዜ ይሄ ልዝፈን የሚሉ ሰዎች ይመጣሉ አንዳንድ ጊዜ ደግሞ ያደነቁ መስለው ቅጣም በረን የሚያጠፉ ሰዎች አሉ። እኔ በህይወቴ የተጸጸትኩበት ነገር ነው ምነግር ቁጭ ብዬ ነው እንደዚህ ኪቦርድ እንደዚህ አድርጌ ጫወታለሁ ዘፋኙ ዘጋ ይዘፍናል እና መለካዩን ይዞ አጠገቤ ቀቁ አሁን አንተ ኪቦርዲስት ነህ እንዴ? ምን አለ በዚህ እጅ ብትቆፍርበት? አረ በእናት ይለኛል። ይያዩት ምን አለ ነው ለካ? አረ በእግዚአብሔር ተው አቆመው እንዴት ላርገው? ቀስ ስቀይ ይያዩ። ከዛ ዘፈኑ ጨርሶ ሄደ። ለክሱ ሲሄድ ማይኩን አስተካከልኩና የለ ዘፈን ሳስተካከል ለዘፈን እንዳልሆነ ብቻ እንዴ ተልኮ ነው ከዛ ለዘፈን እንዳልሆነ ብቻ ሲለኝ አልቻልኩ አየሁት ምን ታኛለ ለዘፈን ነው እንዴ በላይ ላይ ሲለኝ አረኩት በጥይት በቃ የከቁጥጥር ውጪ ነው እና ወደቀ እና ተበተበተ ሙዚቃው ቆመ ያ ገብቼ በቃ ደሜ ተንተክትቋል ምናምን አሁን ልጁ ምናምን አፍንጫው ምናምን ደሙን ጠርገውለት ምናምን ብሎ ኩስመን ብሎ መጣ ወይኔ ቀልድ አላወቅኩ አልቻልኩበትም ማለት ነው እኔ እኮ መቀለዴ ነው እኔ እኮ እዚህ ቤት መጣሁ አንተን ብዬ ነው አላለኝ በህይወቴ የተጸጸትኩበት ነገር አለቀስኩኝ በጣም ነው ያለቀስኩት በቃ እሱ መቀለዱ ነው ለካ አሁን እሱ ገብቷል ከኔ ጋር እየቀለደ እንትን ማለት ነው እና በጣም በህይወቴ የተጸጸትኩበት ነገር ይሄ ነው አረ ይሄ በጣም ብዙ ነገር ያስተማረው አዎ በጣም ደሞ ያዘናናኝ ነገር ልንገር መጣ ነው ጃም ማረግ ይቻላል አለኝ ተችላል አልኩት አረ መልሱን ስጭኝ ዝምታው ምንድነው ቢለው ዘፈን ፌመስ የነበረበት ጊዜ ግርማ ተፈራ ሪሚክስ አድርጎ ሰርቶት ነበር ከዳግም ክብር ዘበኛ በቃ ፌመስ ነው ያው ይታወቃል ማንም ሲመጣ ሜጀር ስለ ኤፍ ሜጀር ላይ ነው ኤፍ ሜጀር ፓም ፓም ፓራራራራ ሜጀርን ታቀዋለህ አልኩት ምክንያቱም ወይ ወጥቶ ሊሰራ ይችላል ወይ ወርዶ ሊችላል ሜጀርን ታቀዋለህ ፊፍላት ነው አለኝ እና ደነገጥኩኝ በሙዚቃ ፊፍላት ይሄ ፊፍላት እና ቀልድ ነው መሰለኝ ሳቅኩኝ እና በጣም አሪፍ ልጅ ነው በጣም ታዝናለህ ምናምን ደስ ብሎኛል እሺ በቃ እውነተኛ ኪን ስጠኝ ስለ እንዴ ታካብዳለህ እንዴ ፊፍላት እኮ አልኩ አለኝ ፊፍላት ስለ መፍቻ ይዛል አልኩት ምን አለ እዚህ ላይ ፊፍላት የለም ፈትቼ ልፈልገው ከውስጥ አልኩት ልቀመሽ እና በጣም ያዝናል ማለት እሱ ገብቷል አቅ ለካ ሲባል ኢፍላት ቢፍላት ኤፍላት ምናም ሲባል ሰምቷል ፊፍላት አለኝ ልቀመት የሌለ ነገር እና እንደዚህ እንደዚህ ነገር ይሄ በጣም ያዝናናይ ነገር ነው እና ሁሉ ጊዜ ሳውራው በቃ በተለይ ሙዚቃ አውቂዎች ጋር ምናም ለማታውራው አምኑ ምስኩትና አው ያዝናናል እንዴ በደንብ ሌላ ደግሞ ኪቦርዲስት እኔ አይደለሁ በመላ በሰበብን በልልኝ አለው ትችላለህ ስለ ሜጀር ንገረኛለው ኢፍላስ ሲለው እሺ ባራራራም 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 ሲል ልጁ የት ላይ ይግባ አየው ኪቦርዲስቱ እጁን ብድግ አርጎ በመላ በሰበብ
አይችልም እንደ ምክንያቱም ይሄ ፓራራራራራ ቢለው የለም እጁን ብድጋር በመላበስ እና እነዚህ ነገሮች በጣም ያዝናኑኝ። በጣም ብዙ ነገር አለ ከለውስ የሚያዝናና ጥበብ በፋና ከፋና ቴሌቪዥን ጋር በጭውቱ ዘና እንዳላችሁ ተስፋ እናደርጋለን። ታሰምረ በርቃና ላይ ያሉት ልጆችና እሱን ነገር እናውራ። ቃና ላይ ያሉትን የቮካል ትሬንድ ሰጠ ነበር። አዎ የቃና ቲቪ ገና ሲመሰረት ማለት ልጆቹ በሙሉ ያው ቲያትሪካል አርት የተማሩ ናቸው። በከተለያዩ ዩኒቨርሲቲዎች በቲያትሪካል አርት ዲግሪ ዘው የመጡ ልጆች ናቸውና ያው ዞሮ ዞሮ ዳቢንግ ስለሆነ የሚሰሩት ቮካል ኮርዳቸው ምናምን መስተካከል ነበረበት። ትልቅ ፕሮፌሽናል በሆነ መንገድ ነው የመጡት ራሱ ቃና ቲቪ ሲመጣና ለዚህም ነው የድምጻቸው መማር አለባቸው ተብሎ እኔ ነኝ ለአራት ወር ኮርስ የሰጠኋቸው የድምጽ ቴክኒካል ነገር። ስለዚህ አሁን ብዙ ነው አሁንም እያስተማርኩኝ ነው በራ ቲያትር ኮርስ በየአመቱ ምናምን ቲያትር እና ሙዚቃ ምናምን በሚያስተምርበት ሰዓት ለማንኛውም ቲያትረኞችንም ድምጻያኖችንም እና አሁንም ኮርስ እየሰጠ ነው በራ ቲያትር። በአልበም ደረጃ ምን እንጠብቅ? እንግዲህ በአልበም ደረጃ ቆይቷል ከተሰራ ምናልባት ትንሽ ወደ ዘመኑ ለማምጣት ጥረት እያረኩኝ ነው። ሙሉ አልበም ሰርቻለሁ ግን በቅርቡ ሁለት ነጠላ ዜማዎችን ለመልቀቅ እቅድ ላይ ነን። አንደኛው ኦሬዲ ተሰርቶ እሳቸው ያሉ ምን እና አንደኛው በቃ እንትን ተብሏል ፋይናላይዝ ሊደረግ ነው የቀረው። አንደኛው ግን ያው ሎኬሽን ምናምን የተመረጠ ሁሉ ነገር ተአልቆ በዝግጅት ስለሆነ ያለ ነው። ጋሽ ፍላጎት ይያሉ እንግዲህ ምንም ቢከብድ ነገር የለም ምንም ችግር የለም። አዎ በመጨረሻም መልእክት አስተላል እንግዲህ መጪው ዘመን የኢትዮጵያ የከፍታ ዘመን እንዲሆን እንመኛለን። ኢትዮጵያችን ከፍ ብላ ይሄ አሁን ምን ሰማው አቱማታ ነገር ጠፍቶ የብልጽግናዋ ነገር ከፍ ብሎ አገራችን ሰላም እንድትሆን ከፍተኛ ምኞቴ ነው። ኢትዮጵያችን ከፍ ትበል። አንድ አብረን አንድ ፊልም ምን ሰራ ይመስለኛል በዚህ በ2014 አይቀር ዝም ብዬ ነው ሳስበው። አይ እንሰራለን። የዛሬ ጥበብ በፋና ይሄን ይመስል ነበር። በዝናቡ ገብረስላሴ የአውዳመት ዘፈን እንሰናበታችኋለን። ሳምንት በሌላ ፕሮግራም እስከምንገናኝ ቸርን ሰንብት። ያገጣጥመን ባመት ማሳዋ ፍርቱ ሞልቶ ማጀቱ ከዘመዳዞ ከጎረቤቱ ቸር ያገናኘን ባመት አሁን አሁን የዘመድ ያዝማል ያገሮ ግን ባይኔ የዞ